ቀደም ያሐቀራታቸው ለታታችን ማናገሮቻቸው ወደሱ ሊሄዳል ለመጀመሪያ ምክንያትው አንጋፋው ባለሙያ በመጣን እናቀርብና ይምንደው አዲስ ደብደቱ በበካከላችን ደርሷ ተገይቷል አሽክዴ አጭር መልእክት ያስተላልፋል። ከዛ በማስከረከል ደግሞ ሚስተር ሐሰን ሸሬ የምስራቅና የአፍሪካ ቀንድ የሰላም ምክር ተሟጋች ጥምረት ዳይሬክተር ናቸው። ሳቸው ብዙ ሁሉ ሰባቸው ላይ የራስን ኑሮ ማስቸገር ነው ብሎ ምንም ብሎ አዘነ፣ ተከዘ፣ ምሳ ሳይበላ የኤርትራ እና ኢትዮጵያ መለያየት አሁን ወደ መገናኘትና ወደ አንድ ለመሆን መምጣታችን እዛው ባለበት ሆኖ ሲያይ ደግሞ ያቺ መኪና ተጭነው ሲወጡ ባካችሁ የሚበሉት ባካችሁ አመጣችሁበት ገንዘብ እንስጣቸው ብሎ ተሳፈሩበት መኪና ተደውሎ ያሳፈሩ ጊዜ ሳይ እውነቱም በአንድ ጊዜ እንደነገረ ድናቱ ከጸሎቱና ከጾሙ የተነሳ ይሄ ልጅ ክንፍ ሳያወጣና መልአክ ሳይሆን አይቀርም ያሉት ነገር ያን ዕለት ለእኔ ተሰምቶኝ በኋላ ግን ሲጋራ ሲያጨስ አየሁትና ክንፎቹ ሳይበሉ ደረቁ አለኝ። የእሱ ሀሳብ የእሱ የዘመን የእሱ የሀገር ፍቅር ነው ግን ጨርሶ ሳይበል ሳይቀዘቅዝ ዘወትር እንደተሟገተ ዘወትር እንደጠየቀ ዘወትር ለምን ብሎ መልስ እንደጠበቀ ለማንም የሚታይተው ማንኛችንም የማይወደው ስናጠፋ ካየ ያለበት ትልቁ ትልቁ ችሎታው የጋሽ መስፍን ወዳጄ ነውና ሲያጠፋ ልደቶ እማርም ሩቅ የሆነ ሰው ነውና ሲያጠፋ ላውግዘው የሚለው ካጠፋን ማንኛችንም አይወቀን። እግዚአብሔር እንኳን በዚህ ለፋውንዴሽን መስረታ ለጋሽ መስፍን ሊ መክፈላችን ለራሳችን ግን የህሊና ረፍት እንድናገኝ ይህን ፋውንዴሽን የራስን ኑሮ ማስቸገር ነው ብሎ ምንም ብሎ አዘነ፣ ተከዘ፣ ምሳ ሳይበላ የኤርትራ እና ኢትዮጵያ መለያየት አሁን ወደ መገናኘትና ወደ አንድ ለመሆን መምጣታችን እዛው ባለበት ሆኖ ሲያይ ደግሞ ያቺ መኪና ተጭነው ሲወጡ ባካችሁ የሚበሉት ባካችሁ የሚጠጡበት ገንዘብ እንስጣቸው ብሎ የተሳፈሩበት መኪና ተደውሎ ያሳፈሩ ጊዜ ሳይ እውነቱም በአንድ ጊዜ እንደነገረ ድናቱ ከጸሎቱና ከጾሙ የተነሳ ይሄ ልጅ ክንፍ ሳያወጣና መልአክ ሳይሆን አይቀርም ያሉት ነገር ያን ዕለት ለእኔ ተሰምቶኝ በኋላ ግን ሲጋራ ሲያጨስ አየሁትና ክንፎቹ ሳይበሉ ደረቁ አለኝ። የእሱ ሀሳብ የእሱ የዘመን የእሱ የሀገር ፍቅር ነው ግን ጨርሶ ሳይበል ሳይቀዘቅዝ ዘወትር እንደተሟገተ ዘወትር እንደጠየቀ ዘወትር ለምን ብሎ መልስ እንደጠበቀ ለማንም የሚታይተው ማንኛችንም የማይወደንም ስናጠፋ ካየ ያለበት ትልቁ ትልቁ ችሎታው የጋሽ መስፍን ወዳጄ ነውና ሲያጠፋ ልደቶ እማርም ሩቅ የሆነ ሰው ነውና ሲያጠፋ ላውግዘው የሚለው ካጠፋን ማንኛችንም አይወቀን። እግዚአብሔር እንኳን በዚህ ለፋውንዴሽን መስረታ ለጋሽ መስፍን ሊ መክፈላችን ለራሳችን ግን የህሊና ረፍት እንድናገኝ ይህን ፋውንዴሽን እናመሰግናለን። በሁላችን ዙሪያ ብዙ አለ ስካሁን ይሆናል